ቤት ክፍያ ጋር ተያይዞ ያለውን ጉዳይ ነው። በአዲስ አበባ የትምህርት ቤት የተማሪዎች የዲጂታል ምዝገባ ቀን ማብቂያው መዳረሱን ተከትሎ ወላጆች በተለይ በኢንተርኔት ክፍያ ላላስፈላጊ ወጪ እየተዳረጉ ስለመሆኑ እየተናገሩ ነው የሚገኙት። አዎ፣ በተለይ ይሄ አነጋጋሪ ሆኗል። ሰሞኑን ከትምህርት ቤት ወጪ ጋር በሚደረጉ ምዝገባዎች ለተጨማሪ እንግልት መጋለጫቸውን ኢቲቪ ባደረገው ቅኝት ለመመልከት ሞክሯል። ዘማኑኤል መንግስት ውስጥ ያለውን ሁኔታ ያስቃኘናል። አባ ስንት ነው ለማስመዝገብ? ሁለት መቶ ለሰው ማስመዝገብ ይችላሉ አይደል? ለሰው ችግር የለውም። ምን ነው የምፈልገው? ዛሬ ቅርሻ ነው ብለኸኝ ነው? የልጁ መታወቂያ፣ ተማሪ ካርድ፣ ሁለት መቶ በስማ ምን ነው በእናትሽ ከፋርሽ። የመጪው 2017 ዓ ም የተማሪዎች ምዝገባ በዲጂታል መሆኑን ተከትሎ የምዝገባ ሂደቱ ምን ይመስላል የሚለውን ለማየት ኢቲቪ በመዲናዋ አንዳንድ የመጀመሪያ ደረጃ ትምህርት ቤቶች በመዘዋወር ለመመልከት ሞክሮ ነበር። በምልከታውም የምዝገባ ሂደቱ በአንዳንድ ትምህርት ቤቶች በጥሩ ሁኔታ ሲካሄድ፣ በሌሎች አንዳንድ ትምህርት ቤቶች ግን ወላጆች ላላስፈላጊ ወጪ መዳረጋቸውን ታዝቧል። ምንም ያስቸገረኝ ነገር ያለ ደስ ብሎኝ ነው የተመዘገበው ልጄ። ያው ከሌላ ጊዜው ይህን ኮቢያንቱ አልተባልንም። ለየት ያለ ነው፣ ደስ ይላል። እኔ ትምህርት ቤቱን ወደዋለሁ። እኔ ብር ፈልጌ ነው ይዤ የመጣሁት። ሌላ ቦታ ይከፈላል ሲባል ግን ያው ብሬን መልሼ ይዤ ይጃለሁ። ምንም አልከፈልኩም። አዎ ሰምቼ ነው ብር ፈልጌ ባንክ እጄ ያለችኝን ለቃቅሜ ይዤ ነው የመጣሁት። ለማስመዝገቢያ እስከ 300 እስከ 400 ይላሉ ሲባል እኔ ግን ምንም አልከፈልኩም። በደስታ ያው ልጄን አስመዝግቤ መልካም የትምህርት ዘመን እንዲሆንለት እመኛለሁ ለልጄ። እንደ ሲወላጅ አሳዳጊ ጉድ ሶስት በአራት እሱ ወንላ ይሩጣ። ከዚህ በፊት በነፃ ነው የምንመዘግበው። አሁን ደግሞ ትላንት ነው ሰማሁት 100 ብርና የአባት መታወቂያ ፎቶ የአባት የልጄ የእናት አለ። ሲመጣ ሲመጣ 100 ብር አለ፣ እዚህ ሲመጣ 200 ብር ነው። ዛሬ ደግሞ መጨረሻ ነው ብሎ ሳስቸግሩ በእጄ አላስኩም። ከሰው አበድሬ 200 ብር ከፍዬ አስመዘገብኩ። በተጨማሪም በምልከታችን ከኢንተርኔት ቤት ባለፈም በትምህርት ቤቶች መግቢያ አካባቢ ላይም ወላጆች ልጆቻቸውን ለማስመዝገብ ለተጨማሪ ወጪ ሲዳረጉ በካሜራችን ልንታዘብ ችለናል። የዲጂታል ምዝገባው ቀን መጠናቀቂያው መድረሱን ተከትሎ ወላጆች ላላስፈላጊ ወጪ እንዳይዳረጉ ትምህርት ቤቶች የበኩላቸውን ሊወጡ ይገባልም ሲሉ አንዳንድ አስተማሪዎች ምክር ሀሳባቸውን ሰጥተውናል። እንደኛ ትምህርት ቤት ይህን እንዳይቸገሩ በራሳችን ነው። መምህራኖችም ተቸግረው በቃ ጠዋት የመጡ አንድ ሰዓት ተኩል እስከ ማታ ድረስ ነው የእውነት ነው እስከ 7 ሰዓትም ድረስ በራሳችን ተቀብለን ዶክሜንት እየሰራን ነበር። እኔ ለሌሎች ምክር የምሰጠው እንዳማሩ ብዙ ቻሌንጅ ያለበት ሰው ህዝብ ስለሆነ ኢትዮጵያን የተቋሙ ለዚህ ከዚህ ውጭ ያሉት ከዚህ ከኒዌራ ውጭ ያሉት ተቋማት ወላጆች እንዳይቸገሩ መምህራኖችን እኛ መስጠት እንችላለን። እኛም እንትን አኗን ስልጠናው እኛን መተባበር እንችላለን። ያን ሰጥተው መምህራኖችን እንዲተባበሩ አድርገው ወላጆች እንዳይጨናነቁ በማድረግ ከዚህ እንኳን አይምሯቸውን እንትን ምክንያቱም ከገንዘብ እየተበሉ ነው። ኑሮ ውድነትም ስለተፈጠረባቸው ሲስተም ነገር የመጨናነቅ እንዳይኖርባቸው የትምህርት ቤት ተቋማት አስተዳደሮች ለወላጆች ይህን እንዲቀርፉ ያስፈልጋል። መንግስትም ከላይ ያወረደው ምንድን ነው እያንዳንዱ ትምህርት ቤት ቤተሰብ ወላጅ በራሱ እንዳይንገላታ ትምህርት ቤት ምዝገባ እንዲካሄድ ነው ያስፈልግ። ስለዚህ እንዳያንገላቱ በየትምህርት ቤታቸው ይህንን ነገር ኃላፊነት የተሰጣቸውን ከላይ የተሰጣቸውን ኃላፊነት በአግባቡ እንዲወጡ እኔ ምክር ለግሳል። ቀችኛዋን ቴንኪ የምትል እንደዚህ አይነት እንትን ይመጣለታል ማለት ነው። ቴንኪው ተመዝግባል የሚላል እኛ ጋር መጥቶ ደግሞ እዚህ ያለ ነው እዚሁ ስለምናደርገው ቤት ውስጥ የሚሰራ ግን መቶ ትምህርት ቤቱ ያረጋግጥለታል። በ8465 ላይ ኤስኤምኤስ ተመዝግባል ተብሎ መልእክት ይገባለታል። ያ ተማሪ ተመዝግቧል ማለት ነው። የተከበራችሁ ተመልካቾቻችን የተከታተላችሁት የምትገኙት ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያን ነው። አሁን ደግሞ የእንግዳ ሰዓታችን ላይ ዳግም ተገናኝተናል። በዚህ በተመለከትነው መረጃ ደግሞ ተጨማሪ መረጃ ሊያደርሱን የአዲስ አበባ ትምህርት ቢሮ ምክትል ኃላፊ ወንድሙ ኡመርን ጋብዘናቸዋል። ጤና ይስጥልን፣ በማለዳ ስለመጡ እናመሰግናለን። እኔም አመሰግናለሁ።
ምናልባት አቶ ወንድሙ በተለይ ከአዲስ አበባ ትምህርት ቤቶች ይሄ ከምዝገባ ጋር ተያይዞ ያለውን ነገር ቀደም ሲል በዜናው ላይም ስንከታተል ነበር። ለመሆኑ ምዝገባውን በዋናነት በኦንላይን ማድረግ ያስፈለገበት ምክንያት ምንድን ነው የሚለውን ቀድመን እናንሳስት። በጣም አመሰግናለሁ። የአዲስ አበባ ከተማ አስተዳደር ስማርት ሲቲ ለመፍጠር እንቅስቃሴዎች እያደረገ ነው። የዚህ አካል የሆነው የትምህርት ተቋሞቻችንም ደግሞ የዚህ የስማርት ሲቲ አካል እንዲሆኑ ባለፉት 2 ዓመታት ትምህርት ቢሮ ከከተማ አስተዳደሩ ኢኖቬሽንና ቴክኖሎጂ ቢሮ ጋር በጋራ ሲሰራ ቆይቷል። ይሄም የኢስኩል ፕሮጀክት ቀርጸን ባለፉት 2 ዓመታት ሶፍትዌሩን ስናበረጽ ቆይተናል። በዚህ ሂደት 6 ሞጁሎች ናቸው እዚህ ቴክኖሎጂ ላይ ያሉት። አንደኛው የስኩል ኢንፎርሜሽን ማኔጅመንት ሲስተም እንለዋለን። ይሄ ተማሪዎቻችን ከኦንላይን ሬጅስትሬሽን ጀምሮ መምህራን፣ ድጋፍ ሰጪ ሰራተኞች፣ አጠቃላይ ትምህርት ባለሙያው በሙሉ በዚህ ሲስተም ውስጥ ሬጅስተር እናደርጋለን። ይሄ የምናደርገው ምንድነው? አንደኛ ጥራት ያለው መረጃ እንዲኖረን፣ በትክክለኛ የትምህርት መዋቅሩ መረጃ ፍሰቱ ተናባቢ እንዲሆን ለማስቻል አንዱ እሱ እናደርጋለን። ይሄ ሲስተም ዛሬ ተማሪ መዘገብንበት እንጂ ቀጥሎ አቴንዳንሶች፣ ሪፖርቶች ለፓረንቱ የምንልክበትም የራሱ ሲስተም አለው። ስለዚህ ይሄን አንዱኛው ጉዳይ ነው። ሁለተኛ ለርኒንግ ማኔጅመንት ሲስተም አለ። ሁልጊዜ ተማሪ ትምህርት ቤት መጥቶ ብቻ አይደለም መማር ያለበት፣ ኦንላይን እንዲማር የማጠናከሪያ ትምህርቶች እንዲያገኙ እነዚህም ቀጣይ ፕሮዳክሽኖች ይሰራሉ። በዛ ሲስተም ውስጥ የሚለቀቅበት አንዱ ፕላትፎርም ነው። ሌላው ዲጂታል ላይብረሪ እንዲኖር ይፈልጋል። አሁን የደረስንበት 21ኛው ሴንቸሪን የሚመጥን የዲጂታል ላይብረሪ እንዲኖረን ይሄም አንዱ ቴክኖሎጂ ያግዘናል። ሌላው ትልቁ ችግራችን ተናባቢ የሆነ ጥራት ያለው ሪፖርት ከማቅረብ አንጻር በየቦታው ሪፖርቶች እንትን ይላሉ፣ ጥራታቸው ይጓደላል። ሶ ሲስተሙን ተጠቅመን ግን እኛ ከመሀከል ሆነን እያንዳንዱ ትምህርት ቤት ላይ ያለችዋን ሪፖርት በቀላሉ አክሰስ ማድረግ የሚቻልበትን ፕላትፎርም ለመፍጠር ነው። እንግዲህ የሙከራ ትግበራ ውስጥ የገባ ነው። በመንግስት ትምህርት ቤቶች ላይ ምዝገባን ፓርት ብቻ ነው የተማሩ ምዝገባ። እነዚህ ቅድም የጠቀስኳቸው ሌሎች እንትኖች ገና ሙከራ ትግበራ ውስጥ አልገባ ነው። አሁን የምዝገባ ሰዓት ስለደረሰ ቢያንስ ሲስተሙን ተማሪዎቻችን በመዝገብ እንጀምር ነው ያደረግ ነው። ስለዚህ አንዱ ጥቅማችን የስማርት ሲቲውን ጉዳይ በትምህርት ቤቶቻችን ትውልድ ማነጽ ላይ አንዱ ተልኳችን ስለሆነ ይሄን ኤክሰርሳይዝ ማድረግ ነው። ሁለተኛ እንደ ትምህርት ቢሮ ያሉብን ጋፎች ሊመልስልን ይችላል ብለን በእነዚህ 2 መነሻ ምክንያት ነው ወደዚህ ትግበራ ውስጥ የገባ ነው። አዎ እንግዲህ ቀደም ሲል በተከታተልነው ዘገባ የትምህርት ቤት ምዝገባ በኦንላይን መሆኑን ተመልክተናል። አንዳንድ ወላጆች በኦንላይን የሚመዘገቡ ተማሪዎችን ነገሮችን እንዳቀለለላቸው እየገለጹ ይገኛሉ። አንዳንዶች ደግሞ ላልተገባ ወጪ የተዳረግን ነው ይላሉ። በትምህርት ቤት አካባቢዎች የሚገኙ በተለይ የኢንተርኔት መስጫ ተቋማት አካባቢ ከ200 እስከ 300 ብር እያስከፈሏቸው እንደሆነና ላልተገባ ወጪ የተዳረጉ መሆኑን በኢቲቪ ባደረገው ቅኝት ለመመልከት ሞክረናል። አስቀድመንም ስንመለከተው እንደነበረ ማለት ነው። ይህንን የአዲስ አበባ ከተማ ትምህርት ቢሮ አያውቀውም ወይ? ለምንድን ነው በትምህርት ቤት ላይ ምዝገባ ያልተደረገበት ምክንያት? ጥሩ። የዚህ የኦንላይን ሲስተም ውስጥ ስንገባ ከክፍለ ከተማ ወረዳም ትምህርት ቤት ርዕሰ መምህራንም ጭምር ለ3 ቀናት ስልጠና ሰጥተናል። እንዴት ነው የሚመዘገቡት? የዩዘር ማኑዋልም ጭምር በአማርኛም በአፋን ኦሮሞ ስርዓተ ትምህርት አዘጋጅተን አውርደንላቸዋል። እንግዲህ ምዝገባው እንዲካሄድ እኛ ዳይሬክሽን የሰጠ ነው በሁሉም ትምህርት ቤት ተማሪው ተገኝቶ ነው። ሲስተሙ ኦንላይን ሬጅስተር ቢያደርግም ዋናው እኛ ፍላጎታችን ተማሪዎች የ2017 የትምህርት ዘመን መጽሐፍን በዛው ይዘው እንዲሄዱ ነው። እዛው ይመዘገባሉ፣ እዛው መጽሐፍ ይዘው እንዲሄዱ ነው። ይሄ በበቂ ሁኔታ ለመንግስትም ለግልም ትምህርት ቤቶች የመጽሐፍ ህትመት ስላጠናቀቅን እዛው ባለበት ይመዘገባል፣ በዛው መጽሐፉን እንዲወስድ ነው። ግን አንዳንድ ትምህርት ተቋማት ላይ እናንተም ባደረጋችሁ ትዳሰሳ እኛም ቀድመን የገመገም ነው ችግሮች ተከስተዋል። ብዙዎቹ ትምህርት ቤቶች ባሰለጠናቸው መሰረት የአይሲቲ መምህራኖችን አስተባብረው ቁጭ አድርገው እየመዘገቡ ዴሊቨር የሚያደርጉ አሉ። አንዳንድ ትምህርት ቤቶች ላይ ደግሞ ሊንኩን ሰጥተው ባላችሁበት ሆናችሁ ተመዝገቡ የሚሉ አሉ። አንዳንዱ ደግሞ ቴሌሴንተር ሄዶ ምዝገባ የሚደረግበታል። ይሄ ቶታሊ መስተካከል አለበት። ህብረተሰቡ ለምዝገባ ተብሎ ምንም አይነት ገንዘብ መዋጮ ማድረግ የለበትም። መዋጮ ባይዘው ሁለት አይነት ነው አሁን ያለው። አንደኛ ለልማት ተብሎ የሚጠየቅ ትምህርት ቤት አለ። በዚህ ዘገባችሁም ላይ ያልተካተተም እንጂ 800 1000 ብር የልማት መዋጮ ብሎ የሚጠይቅም ትምህርት ቤት አለ። ይሄ ቶታሊ ያስቆመናል። መዋጮም ካስፈለገ ተማሪው ትምህርት ቤት 2017 ትምህርት ሲጀምር ህብረተሰቡን አዋይቶ የሚሰራውን የልማት መዋጮ ህብረተሰቡ ኮንትሪቢዩት ማድረግ ይችላል። ከምዝገባ ጋር የሚያያዝ ምንም አይነት ክፍያዎች ግን በፍጹም የተከለከሉ መሆኑ ለትምህርት አመራሩ በግልጽ ነግረናል። ከዚህ በኋላ የሚገኝ ትምህርት ተቋም አመራር ካለ ግን ተጠያቂ ነው የሚሆነው። ስለዚህ ምዝገባው የሚካሄደው በነፃ ነው።
ትምህርት ቤቶች የራሳቸውን አይቲ ባለሙያዎች አደራጅተው ተማሪው በአካል ተገኝቶ እዛ እንዲመዘገብ፣ አይ እኔ አክሰሱ አለኝ ወጪ አላወጣም በሞባይሌም መመዝገብ እችላለሁ ባለው የኢንተርኔት አክሰስ መመዝገብ እችላለሁ፣ አናስገድድም ይችላል። ግን ትምህርት ቤት መጥቶ ምን ማድረግ አለበት? መጽሐፍ መውሰድ አለበት። እኛም ያሳሰብን መመዝገቡ አይደለም፣ መጽሐፉን ወስዶ ክረምቱን በቂ ዝግጅት አድርጎ መምጣት አለበት የሚለው ለእኛ በጣም ትልቁ ፖይንት እሱ ነው። ስለዚህ ሁሉም ወላጆች ይህንን መልእክት ወስደው ትምህርት ቤት ላይ ተገኝተው ሬጅስትሬሽኑም ያለምንም ክፍያ አይ አቅሙ አለን እዛው ባለንበት እንመዘገባለን ካሉ መመዝገባቸውን የሚገልጽ ኤስኤምኤስ መልእክት ይደርሳል። ተመዝግባቸዋል ይላል። ያን መልእክት እንደደረሳቸው መጥተው ትምህርት ቤት መጽሐፍ መውሰድ ግን መረሳት የሌለበት ጉዳይ እንደሆነ እሱ ነው። ምናልባት እንግዲህ እዚሁ ጋር መመለስ ያለበት በተለይ 200 እና 300 ብር በተለይ አነስተኛ አቅም ላላቸው ለአቅመ ደካማ ለሚባሉ ወላጆች በጣም ትልቅ የሚባል ገንዘብ ነው። በጣም አስቸጋሪ ነው ይህንን ነገር ከፍሎ ልጆቻቸውን ማስመዝገብ እና ምናልባት ትምህርት ቤቶቹ ውስጥ ሙሉ በሙሉ ምዝገባው እንዲደረግ ለምን አልተደረገም? ቀደም ሲል በእርግጥ ያነሷቸው ነገሮች አሉ፣ ግን ትምህርት ቤቶቹን ተቆጣጥሮ እዛው ትምህርት ቤቶች ውስጥ ብቻ ምዝገባዎቹ እንዲከናወኑ ለምንድን ነው ማድረግ ያልተቻለው? መጀመሪያም የነበረው አቅጣጫ እሱ ነው። ሁሉም ትምህርት ቤት እዛው እየመዘገበ በሲስተሙ ላይ ኦንላይን ሲባል አሁን እንትን አንደርስታንዲንጉ ነው ባላችሁበት ይቻላል የሚለውን ስፔስ ከፈተና ሁሉም ባለበት መመዝገቡን ገባ። የኛ ዲማንድ የነበረው ግን ሲስተሙ ኦንላይን ሬጅስተር ቢያደርግም ትምህርት ቤት ላይ በአካል መጥተው ተመዝግበው መጽሐፋቸውን እንዲወስዱ ነው የሰጠነው ዳይሬክሽን። አንዳንዱ ጋር አሁን 3000 4000 ተማሪ ያለው ትምህርት ቤት አለ። ስለዚህ ያን ሁሉ ተማሪ አሰልፈው ሬጅስተር ማድረግ ላይ ቻሌንጅ ሲገጥማቸው ሊንኩ መስጠት ጀመሩ። ያቺ እየሰፋች በየትምህርት ቤቱ ላይ ሄደ። ይሄን አሁን አስቆመናል። ትክክል አይደለም። ትምህርት ቤት ይምጣ፣ ኦንላይኑን ሬጅስተር አድርጉ፣ መጽሐፍ አክሰስ አድርጉ ብለን ሰጥተናል። አይ ቲንክ ከዚህ በኋላ የተሻሻሉ ነገሮች አሉ፣ ባለፈውም ገምግመናል ይሻሻላል ብለን ተስፋ እናደርጋለን። አዎ እንግዲህ ስርዓትና ሕግ ሊገዛን ይገባል። አሁን ላይ በተለይ ደግሞ ከፍተኛ ኢሹ ሆኖ እየተነሳ ያለ ጉዳይ ነው። ወላጆችም ትልቅ ራስ ምታት እየሆነባቸው ነው። ተማሪዎችን ወደ ትምህርት ገበታቸው ለማስቀመጥ አስቀድሞ የትምህርት ስርዓቱን ማስተካከል ወይም ደግሞ ምዝገባ ስለሚያስፈልጋቸው በተለያዩ ቦታዎች ላይ ይህንን ሊከወን ይገባል። በአጠቃላይ እንግዲህ አሁን ላይ ቢሮ ያስቀመጠው የራሱ አቅጣጫ ይኖረዋል። ይህንን አቅጣጫ በቀጣይስ በተለይ ደግሞ ይህንን አቅጣጫ የማይከተሉ ሰዎች ላይ ምን አይነት የህግና ስርዓት ማዕቀፍስ ይኖረዋል? ምን አይነትስ ቅጣትስ አለው የሚለውን እናንሳ። በቀጣይነትም ይህ ምዝገባ ስለሚቀጥል እንግዲህ ምዝገባው አንድ ያው በዚሁ አጋጣሚ ለመግለጽ ምዝገባው ለተጨማሪ 15 ቀን አራዘናል። ያ ማለት የመጨረሻ ነው ማለት አይደለም። በዚህ ከተማ አስተዳደሩ ላይ ምን ያህል ተማሪዎች ይመዘገባል የሚለው እኛ ፕላን አለ። አሁን የተመዘገበው ተማሪ ከ360,000 አካባቢ ደርሷል። ኤክስፔክት የምናደርገው ወደ 600,000 የመንግስት ተማሪዎች ይመዘገባሉ ነው። ከዚህም በላይ የተወሰነ ቁጥር ኤክሴል ሊያደርግ ይችላል። ስለዚህ እኛ ሲስተማችን ላይ ከማዕከል ሆነ ኮንትሮል እያደረግን ስለሆነ የምዝገባ ስኬጁሉ ብዙ አሳሳቢ አይደለም። ስለዚህ ህብረተሰቡ ተረጋግቶ የኦንላይን አሁን ያልቅብኛል ምዝገባው ያልፍብኛል በሚል ነው ወዳልተፈለገ ወጪ ውስጥ እየገቡ ያሉትና ሁሉም ሰው ተረጋግቶ በተመደቡበት ትምህርት ቤት ላይ ሬጅስትሬሽኑ እንዲያካሂዱ መልእክት እናስተላለፍ። የትምህርት አመራሩ የመጨረሻ መልእክት ተነግሮታል። ከዚህ በኋላ የተጠያቂነት ስርዓት ይሄ ከክፍለ ከተማ ወረዳ እስከ ትምህርት ቤት አመራር ድረስ በመፈጸምና ባለማስፈጸም ውስጥ ያሉትን በሙሉ ተጠያቂ ይሆናሉ። ስለዚህ ህብረተሰቡ ምንም አይነት ወጪ ሳያወጣ ያለውን ቴክኖሎጂ በአግባቡ ተጠቅመን ቴክኖሎጂውን በአግባቡ ኤክሰርሳይዝ ማድረግ ያስፈልጋል። አቅም ሲፈቅድ የህብረተሰባችንም የቴክኖሎጂ አጠቃቀም እየዳበረ ሲመጣ ትምህርት ቤት መምጣትም ላያስፈልግ ይችላል። አንዱ የዲጂታል ላይብረሪ የሚያስፈልገው ሪሶርሶቹ በሙሉ የሚማርባቸው መጽሐፎች በሙሉ እዛ ላይ ይጫናሉ። ቀጣይ የወረቀት ስራዎች ሁሉ እየቀነሰን ወደ ዲጂታሉ ዓለም ነው የምንገባው። አሁን እዛ ስቴጅ ላይ ስላልደረስን ሁለቱንም እያጣመር የምንሰራቸው አሰራሮች ሳሉ፣ ስለዚህ የትኛውም አካባቢ ያለ ትምህርት ቤት ራሱ እየመዘገበ ሬጅስተር እያደረገ መጽሐፍ ዴሊቨሪ ማድረግ ግዴታ አለበት። ምንም አይነት ከምዝገባ ጋር የተያያዘ ክፍያ መጠየቅም አይችልም። ይሄን በሚያደርጉ ተቋማት ላይ እርምጃ እንወስዳለን። አዎ ምናልባት ግን ይሄ እርምጃውን መውሰዱ እንዳለ ሆኖ ምናልባት የሚነሳው ነገር ይሄ ከሲስተም ጋር የተያዙ ችግሮች በተደጋጋሚ እየተነሱ ነው እና ምናልባት ይህንን ከማስተካከል አንጻር ምንድን ነው እየተሰራ ያለው? የሲስተም ችግር አለ የሚልም ነገር በተደጋጋሚ እየተነሳ ስለሆነ ማለት ነው። እንግዲህ እስካሁን በገመገም ነው ከሲስተሙ ጋር የተያዘ ምንም አይነት ኮምፕሌኖች የሉም። ይህንን አውትሶርስ ተደርጎ የሚሰራውም ድርጅት በቅርብ ክትትል አለ። ቴክኒካል ቲም ከላይ እስከታች ተደራጅቷል። ሲስተሙ ጋር እንደዚህ ያጋጥመናል የሚል እስካሁን ሪፖርት የለንም። ከሚቀርቡ ምክንያቶች መካከል አንዱ ስለሆነ ማለት ነው። አይ ብዙ እንትን የለም። የኢንተርኔት አክሰሶች ፍጥነቶች ምናምን ካልሆኑ በስተቀር ዲማንድ የሚያደርጉት ከዛ ውጭ እንትኑ ሬጅስትሬሽኑን እንትኑ በጣም ሲምፕል ነው።
የተማሪውን ፕሮፋይል የማስገባት፣ የፓረንቱን ፕሮፋይል የማስገባት፣ ሰርቲፊኬቱን ፎቶ አንስቶ ማስገባት፣ ሌላ የተለየ ስብስብ የሆነ አፕሊኬሽን አይደለም። ስለዚህ ከሲስተም ጋር የተያያዘ እስካሁን ሪፖርቶች አልቀረቡም። ካሉ ግን ለመፍታት ቲሙ በጣም ሬዲ ነው። መልካም። የአዲስ አበባ ትምህርት ቢሮ ምክትል ኃላፊ ወንድሙ ዑመር በማለዳ መጥተው ስላደረሱን መረጃ እጅግ አድርገን እናመሰግናለን። መልካም ቀን።